የዛሬ ኢትዮጵያ ትርክት ትላንት ዛሬና ነገ ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ? 150 አካባቢ ወይ 140 አካባቢ የዛሬቱ ኢትዮጵያ የተፈጠረችበት ነው ብለና አምናለሁ እኔ። ኢትዮጵያን ማን ነው የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ ኤክስክሉሲቭ የሆነው ነገር የሚያዋጣን አይመስለኝም። ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል። ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ? ማለፍ ያለብንን አልፈን ዲፔንድ ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት። ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል። ብዙ ጣውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት ዛሬና ነገር